የቦዲቲ ከተማ ጤና ጣቢያ በጤና ችግር ምክንያት የሚሰቃዩትን ሲያገለግል በርካታ አመታትን አስቆጥሯል። በየጊዜው ያገልግሎት አሰጣጡን በማሻሻል ማህበረሰቡን ለማገልገል ጥረት ያደረገም ይገኛል። በጤና ጣቢያው እናቶችና ህፃናት ክፍል ሲገለገሉ ያገኘናቸው ተገልጋዮች በክፍሎቹ ያገልግሎት አሰጣጥ ስርዓቱ እየተሻሻለ መምጣቱን ገልጸዋል። አሁን እዚህ ቼክ አፕ ምናምን ለማድረግ ስትመጪ በስነ ስርዓት ነው የሚያስተናግዱሽ። የሚያስፈልጉሽን ነገር ይነግሩሻል፣ እነሱም ያሟልልሻል የሚያስፈልጉትን ነገር። አሁን ለእርጉዝ የሚሰጡ መድኃኒቶች ምናምን ይሰጣል። እዚህ በጣም ነው የሚያስተናግዱት፣ እንደሌላ አይደለም ማለት ነው። አይ አገልግሎታቸው በጣም ጥሩ ነው። ያው እስካሁንም ከዚህ በፊትም ከዚህ ታላቅ ልጁን አምጥቼ ነበረ። አገልግሎታቸው በጣም አሪፍ ነው፣ ጥሩ ነው። እስካሁን ድረስ ከገባው ጀምሮ ክትትላቸው አሪፍ ነው፣ ምንም አይልም። እየተከታተሉን ነው። ያው ሰዓቷ እስከሚመጣ እየጠበቋት ነው፣ ክትትል እያረጓት ነው። አገልግሎት አሰጣጡ የተሻሻለ ቢሆንም እንኳን በቂ የመድኃኒት አቅርቦት ያለመኖሩ አገልግሎቱን የተሟላ እንዳይሆን እንዳደረገው ገልጸዋል። ተገልጋዮቹ ችግሩን ለመፍታት የሚመለከታቸው አካላት ትኩረት ሊያደርጉ ይገባልም ብለዋል። የጤና ጣቢያ በጋር ጣሊያ ኤቢ ከየተሟላ መድኃኒት ባይናዳ በጤና ጣቢያው የተሟላ መድኃኒት አቅርቦት የለም። በተቋሙ ተመርምረን ወደ ሌላ ቦታ እንላካለን። በቂ መድኃኒት አቅርቦት ስለሌለ መርምረው በሽታ ቢያገኙም እንኳን መድኃኒት ከውጭ እንገዛለን። መራመሪ ደዳሱ አርጌ ደሚኮ ከጣለ ያገንባ 3-4 ወር ምናምን በፊት ነበረ መድኃኒት አቅርቦትም ነበረን። ገበያ ላይ የሌሉ መድኃኒቶች ካልሆኑ በስተቀር እንዳስፈላጊነቱ ያገኙ ነበር። አሁን ላይ ግን የመድኃኒት ችግር ስላለ ያው ህብረተሰቡ የሚነጫነጩት በዛ አኳያ ነው። በከተማው ባሉ የጤና ተቋማት የሚቀርበው የመድኃኒት አቅርቦት ከፍላጎት ጋር ተመጣጣኝ አለመሆኑ የተገለጸ ሲሆን የመድኃኒት ዋጋ ጭማሪ ማሳየቱ ደግሞ ዋነኛ የችግሩ መንስኤ ነው ተብሏል። ጣቢያው የውስጥ ገቢ ሰብስቦ የመጠቀም መብት የታወጀ ያለና በዛው መሰረት ያለውን ሀብት በመጠቀም የንጽህና ግብዓቶችን አቅርበናል። አሁን አንደኛ ሩብ ዓመት ላይ የተገዛው በቂ ባለመሆኑ ሁለተኛ ዙር ግብዓት ግዢ አሁን ተፈጽሟል። መድኃኒት አቅርቦትና ፍላጎት ከተማ ከመሆናችንም አንጻር ያለመጣጣም ችግሮች መኖሩን ገምግመናል ከዚህ በፊትም። በተጨማሪ አሁን ባለው ገበያ ላይ የመድኃኒት ዋጋ መጨመር የሚፈለገውን የኃይል መድኃኒት ለመያዝ የተቸገርንበት ሁኔታ ነው ያለው። ቢሆንም ግን አሁንም በዚህ ሳምንትም ዛሬ በዚህ በአንድም በሁለት ቀን ውስጥ እንደ ከተማችን ለጤና ጣቢያ መድኃኒት ግዢ የሚፈጽምበት መንገድ አመቻችተናል። ሁሌም እየተከታተልን መድኃኒት እንዲሟላ የማድረግ ስራዎችን እየሰራን ነው ያለ ነው። ተገልጋዮች በአገልግሎቱ ተደስተው ወደ ቤታቸው እንዲመለሱ ለማድረግና የመድኃኒት አቅርቦት ችግር ለመቅረፍ እንዲሁም የጤና ተቋማት ገቢን ለማሳደግ እየተሰራ መሆኑም ተገልጿል። እንደኛ ጤና ጣቢያ የውስጥ ገቢውን ለማሳደግ የተለያዩ ስራዎችን እየሰራን ነው ያለ ነው። በጤና ጣቢያ ግቢ ያለውን የስንዴን ምርት እያመረትን ሽጠን እሱንም ለመድኃኒት ግዢ እና ለሌሎች ጤና ተቋማት ለሚያስፈልጉ ግብዓቶች እናውላለን። ተገልጋዮችን የሚያረካ አገልግሎት ለመስጠት ከባለሙያ ጀምሮ የሚመለከታቸው አካላት በትብብር ሊሰሩ ይገባልም ተብሏል።